ጤና ይስጥልን ክብሯን የቻናላችን ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። የዕለቱን ሸገር ዴይሊ ዜናዎቻችንን ጀምረናል። እስከ ዜናው ፍጻሜ ድረስ አብራችሁን ቆዩ። በትግራይ ክልል ምርጫ ባይቶና አንድ ወንበር ማግኘቱ መገለጹ ይታወሳል። በትላንትናው ዕለት ፓርቲው በሰጠው መግለጫ ወንበሩን ሊረከብበት የሚያስችል የሕግ አግባብ አለመኖሩን ገልጿል። ባይቶና በምርጫው ያገኘው 93,945 ድምፅ አንድ ወንበር ሊያስገኝለት የሚችል ሕጋዊ የቁጥር ስሌት አለመኖሩን፣ ይልቁንስ የቀረው አንድ ወንበር ለህወሓት እንደሚገባ ፓርቲው ጠቁሟል። ከዚህ ውጪ ባይቶና በምርጫው ሂደት በርካታ ህገወጥ ተግባራት መፈጸማቸውን ጠቅሶ አውግዟል። በምርጫው ዕለት የባይቶና ታዛቢዎች በፖሊስ ከምርጫ ጣቢያዎች እንዲወጡ ተደርገዋል። እጩዎች ታስረዋል፣ ዛቻ ደርሶባቸዋል። ህዝብ አማራጭ ፓርቲ እንዳይመርጥ በገዢው ፓርቲ ታችኛው መዋቅር ማስፈራራት ተፈጽሟል። ለምረጡኝ ቅስቀሳ የተከራያቸውን መኪና ባለቤቶች ታስረዋል የሚሉና ሌሎች ቅሬታዎች ከባይቶና ተነስተዋል። በዚህ ሁሉ ችግር መካከል ባይቶና ፓርቲ ቀላል የማይባል ድምጽ ማግኘቱና የመጪው ጊዜ ፓርቲ መሆኑን አሳይቷል ሲሉ የፓርቲው ቃል አቀባይ አቶ ክንፈ ገብርኤል ገብረ ዮሐንስ መናገራቸውን የጀርመን ድምጽ ራዲዮ ጣቢያ ዘግቧል። በኢትዮጵያ የተለያዩ አካባቢዎች የተከሰተውን የተፈጥሮ አደጋ አስመልክቶ በተወሰዱ የመንግስት እርምጃዎች ላይ ግምገማ ተደረገ። የፌዴራልና የክልል መንግስታት አመራሮች የሀገራችንን በርካታ ክልሎች ያጠቃውን የተፈጥሮ አደጋ አስመልክቶ መንግስት የወሰዳቸውን እርምጃዎች መገምገማቸውን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ከፍተኛ የጎርፍ መጥለቅለቅ ቢከሰትም ምንም አይነት የሞት አደጋ አለመድረሱ መልካም መሆኑንም ጠቅላይ ሚኒስትሩ ገልጸዋል። የሀገር መከላከያ ሰራዊት በየስፍራው ተገኝቶ አስፈላጊውን ድጋፍ እየሰጠ እንደሆነና በተከታታይ በተደረጉ ውይይቶች በሚመለከታቸው የመንግስት አካላት የሚከናወኑ እርዳታዎችን ጨምሮ በበርካታ ጉዳዮች ላይ ቀጣይ አቅጣጫ መቀመጣቸውንም ተገልጿል። የዜጎችን ሕይወትና ንብረት እየነጠቁ ያሉትን የጸጥታ እክሎችንም አስመልክቶም ውይይት መደረጉ ተገልጿል። በተለይም በድንበር አካባቢ የሚፈጠሩ ክስተቶች የለውጡን ጉዞ ለማደናቀፍ በሚሹ ቡድኖች የሚቀናበሩ መሆናቸውን ጠቅላይ ሚኒስትሩ አንስተዋል። በእነዚህ ግጭቶች ውስጥ ተሳታፊ የሆኑትን ሁሉ በሕግ ተጠያቂ ለማድረግ ጠቅላይ አቃቤ ሕግ የሚመራው ተልዕኮ እንደሚከናወንም ተገልጿል። ከዚሁ ጋር በተያያዘ በቤኒሻንጉል ጉሙዝ የታገቱት 29 ሰዎች እንዲለቀቁ ጥረት ላደረጉ አካላት ሁሉ ጠቅላይ ሚኒስትሩ አመስግነዋል። የፌዴራል መንግስት ከትግራይ ክልል ጋር ያለውን ቁርሾ የሚፈታበት ወቅት ከምንም ጊዜ በላይ አሁን መሆኑን ዓለም አቀፉ ቀውስ አጥኚ ቡድን አሳሰበ። የትግራይ ክልል ጳጉሜ 4 ቀን 2012 ዓ.ም ባካሄደው ምርጫ ገዢው ግንባር ህወሓት 152 ወንበሮችን በማግኘት ማሸነፉን የምርጫ ኮሚሽኑ መግለጹ ይታወሳል። ይህን ተከትሎ አስተያየታቸውን ለሮይተርስ የሰጡት የዓለም አቀፉ ቀውስ አጥኚ ቡድን የኢትዮጵያ ተወካይ ዊሊያም ዳቪሰን ማዕከላዊ መንግስቱና የትግራይ ክልል በአስቸኳይ ችግሮቻቸውን ተነጋግረው ሊፈቱ ይገባል ብለዋል። ህወሓት የጠቅላይ ሚኒስትር አብይ አህመድ መንግስት ብርቱ ተቺ መሆኑን ያስታወሱት ዳቪሰን የፌዴራል መንግስት ከክልሉ ጋር ያለውን ቁርሾ የሚፈታበት ጊዜ አሁን ነው ብለዋል። ከወር በፊት በተመሳሳይ ይኸው የቀውስ አጥኚ ቡድን ሁለቱ አካላት አለመግባባታቸውን በቶሎ እንዲያርቁ ማሳሰቡ አይዘነጋም። ይህ የመፍትሄ ሀሳብ በቡድኑ በኩል ይቅረብ እንጂ የፌዴራል መንግስቱ በሪፐብሊካን ጋርድ፣ ክልሉ ደግሞ በልዩ ኃይልና ሚሊሻዎች ታጅበው የሚያደርጉት ወታደራዊ ትዕይንት የእልባቱን ጊዜ እንዳያርቀው ተሰግቷል። አቶ ልደቱ አያሌው ያልተፈቀደ የጦር መሳሪያ በመያዝ ወንጀል ክስ ቀረበባቸው። አቶ ልደቱ አያሌው የጦር መሳሪያ አስተዳደር አዋጅ 1177 ህዝባር 2012 አንቀጽ 22 ንዑስ አንቀጽ 3ን በመተላለፍ ያልተፈቀደ የጦር መሳሪያ በመያዝ ወንጀል ክስ ቀርቦባቸዋል። ክሱ በምስራቅ ሸዋ ዞን ጠቅላይ አቃቤ ሕግ የቀረበባቸው ሲሆን በዞኑ ከፍተኛ ፍርድ ቤት ነው ክስ የተመሰረተባቸው። አቶ ልደቱ ከዚህ በፊት በሰኔ 23 እና 24 በቢሾፍቱ ከተማ አመጽና ሁከት እንዲቀሰቀስ በገንዘብ ሲደግፉና ሲያስተባብሩ ነበር ተብለው ምርመራ ሲከናወንባቸው እንደነበር የሚታወስ ነው። ይሁንና አቃቤ ሕግ በዚህ ምርመራ ላይ ፍቃድ የሌላቸው የጦር መሳሪያ አግኝቼባቸዋለሁ በማለት ነው ህገወጥ የጦር መሳሪያ ይዞ መገኘት ወንጀል ክስ ያቀረበባቸው። በአሁኑ ወቅት በፍርድ ቤቱ ጉዳያቸው እየታየ እንደሚገኝም ኤፍቢሲ ዘግቧል።
የመከላከያ ሚኒስቴር በትላንትናው ዕለት መግለጫ ሰጥቷል። በቤንሻንጉል ጉምዝ ክልል የተፈጠሩ ችግሮችን ለማረጋጋት የመከላከያ ሰራዊት በወሰደው ሁሉን አቀፍ ዘመቻ በግጭት ምክንያት ከቀያቸው የተፈናቀሉ ከ25,000 በላይ ዜጎች ወደ መኖሪያቸው እንዲመለሱ ማድረጉን የመከላከያ ሚኒስቴር አስታውቋል። የመከላከያ ኢንዶክትሬሽን ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ሰሞነኛ ጉዳዮችን አስመልክተው በሰጡት መግለጫ ተከታዩን ብለዋል። በክልሉ የተፈጠረው የጸጥታ ችግር ከክልሉ የጸጥታ ኃይሎች አቅም በላይ አልነበረም፣ ሊከሰትም አይገባውም ነበር። ችግሩ በተፈጠረበት ሰዓት መከላከያ የራሱ ተልዕኮ ላይ ነበር። ሰራዊቱ ወደ ስፍራው በማቅናት የአካባቢውን ሰላምና ደህንነት የማስከበር ስራ በጀግንነት ተሰርቷል። መከላከያ ከገባ በኋላ በአጥፊዎች ላይ ህጋዊ እርምጃ በመወሰዱ አሁን በክልሉ ያለው ሁኔታ ወደ ቀድሞ ሰላማዊና መረጋጋት እንቅስቃሴ ተመልሷል። በማህበራዊ ሚዲያዎች መከላከያ ቀድሞ ወደ ስፍራው አልደረሰም በሚል እየተናፈሰ ያለው መረጃ ከእውነት የራቀ ነው። በክልሎች የጸጥታ ችግሮች ሲከሰቱ የማረጋጋት ግዴታ በዋናነት የክልልና የወረዳ የጸጥታ ኃይል ነው። መከላከያ የራሱ ግዳጆች ቢኖሩትም ከክልሎቹ አቅም በላይ የሆነ የጸጥታ ችግር ሲያጋጥም አስፈላጊውን እርምጃ እየወሰደ ይገኛልን ብለዋል። አቶ እስክንድር ነጋና አቶ ስንታየው ወደ ቃሊቲ ማረሚያ ቤት ተዘዋወሩ። የባልደራስ ሊቀመንበር አቶ እስክንድር ነጋ እንዲሁም የፓርቲው የህዝብ ግንኙነት አቶ ስንታየው ቻኮል ከዚህ ቀደም ታስረውበት ወደ ነበረው ቃሊቲ ማረሚያ ቤት መዘዋወራቸውን ጠበቃቸው ሄኖክ አክሊሉ ለቢቢሲ ገልጸዋል። ጠበቃ ሄኖክ አክሊሉ ለቢቢሲ ከተናገሩት መሃል ሁለቱ ተጠርጣሪዎች አቶ እስክንድርና አቶ ስንታየው ብቻ ሳይሆኑ ሌላ አንድ ግለሰብም ወደ ቃሊቲ ማረሚያ ቤት ተወስደዋል። ጳጉሜ 5 ቀን 2012 ዓ.ም በነበረው የፍርድ ቤት ውሎ ላይ አቶ እስክንድር ላይ ክስ ተመስርቶ ነበር። ፍርድ ቤት ክስ የቀረበባቸው በመሆኑ ወደ ማረሚያ ቤት እንዲዘዋወሩ አዟል። መስከረም 6 ቀን 2013 ዓ.ም ከነበሩበት የፌዴራል ፖሊስ ጊዜያዊ ማቆያ ወደ አዲስ አበባ ማረሚያ ቤት በተለምዶ ቃሊቲ ማረሚያ ቤት ወደሚባለው ተዘዋውረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በትላንትናው ዕለት ባወጣው መግለጫ የኢዜማ አባላትና አመራር በቤንሻንጉል ጉምዝ ክልል መተከል ዞን በግፍ በተገደሉ ዜጎች የተሰማንን ጥልቅ ሐዘን እየገለጽን ለተጎጂ ቤተሰቦች መጽናናትን እንመኛለን ብለዋል። ኢዜማ በክልሉ በንጹሃን ዜጎች ላይ የሚደርሰው ተደጋጋሚ ጭፍጨፋና በመንግስት በኩል የሚሰጡ ችግር ፈቺ ያልሆኑ ምላሾች የችግሩ ምንጭ አካባቢውን ከሚያስተዳድረው የመንግስት መዋቅርና ችግሩን በቸልታ እያየ ያለው የፌዴራል መንግስት ነው ብለን እንድናምን አስገድዶናል ይላል። ከዚህ በፊት የተፈጸሙ ጥቃቶች አጥፊዎችና ኃላፊነታቸውን በአግባቡ ያልተወጡ አመራሮች ላይ ህጋዊና አስተዳደራዊ እርምጃዎች ባለመወሰዱ ችግሩ አሁንም ቀጥሏል። ኢዜማ ክልሉን በሚመሩት ኃላፊዎች ላይ ማጣራት ተደርጎ እርምጃ ካልተወሰደ ግድያና ማፈናቀሉ ይቆማል ብሎ አያምንም። የፌዴራል መንግስት እንደዚህ አይነቱ ጥቃቶች ከመድረሳቸው በፊት የመከላከልና በቶሎ የማስቆም ስራ ከምንም ጉዳይ በላይ ቅድሚያ ሊሰጠው ይገባል ብለን እናምናለን ይላል። የመንግስት ተቀዳሚ ተግባር የዜጎችን በህይወት መኖር ማክበርና ማስከበር ነው። ይህን ማድረግ ያልቻለ መንግስት ስለ ልማትና ብልጽግና የማውራት የሞራል ልዕልና ሊኖረው አይችልም ይላል ኢዜማ በመግለጫው። በቤንሻንጉል ጉምዝ ክልል የተከሰተውን ግድያና መፈናቀል አስመልክቶ ከኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ ተሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቤንሻንጉል ጉምዝ ክልል በአንዳንድ አካባቢዎች እየታዩ ያሉ የጸጥታ መደፍረሶችን ተከትሎ ያጋጠሙ ክስተቶችን እጅግ አሳስበውታል። ኮሚሽኑ ከክልሉ ከመተከል ዞን ቡለን ወረዳ አጻር ቀበሌ እንዲሁም ከወንበራ ወረዳ መልካን ቀበሌ እጅግ አሳሳቢ መረጃዎች እየደረሱት ነው። ኮሚሽኑ በጳጉሜ 1 2012 ዓ.ም እንዲሁም ከጳጉሜ 2 እስከ መስከረም 3 2013 ዓ.ም መካከል ቢያንስ 2 ጥቃቶች ማጋጠማቸውን ከክልሉ መንግስት ለማረጋገጥ መቻሉንም ጠቅሷል። በመግለጫው እንደተጠቀሰውም በቦታው ላይ ከሚገኝ አንድ መግለጫዊ ምንጭ መረዳት እንደተቻለው ቢያንስ በሁለት ዙር በደረሱ ጥቃቶች ባልታጠቁ ሲቪሎች ላይ ግድያዎች መፈጸማቸውን እንዲሁም
በመቶዎች የሚቆጠሩ ሰዎች መፈናቀላቸውን ኮሚሽኑ ማረጋገጥ ችሏል ይላል። የክልሉ መንግስት እንደጠቆመው ከተፈናቃዮቹ መካከል 300 ያህል የሚሆኑት ወደ ቀያቸው የተመለሱ ሲሆን የሀገር መከላከያ ሰራዊትና የፌዴራል ፖሊስ ከክልሉ የጸጥታ ኃይሎች ጋር በመተባበር አካባቢውን ለማረጋጋት እየሰሩ ነው ይላል ከኢትዮጵያ ሰብአዊ መብቶች ኮሚሽን የተሰጠው ይፋዊ መግለጫ። በኢትዮጵያ 689 ተጨማሪ ሰዎች ኮሮና ቫይረስ ሲገኙባቸው 420 ሰዎች ደግሞ አገግመዋል። በትላንትናው ዕለት በተደረገ 10605 የላብራቶሪ ምርመራ 689 ሰዎች ኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በኢትዮጵያ በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 66913 ደርሷል። በሌላ በኩል በትላንትናው ዕለት 420 ሰዎች ከበሽታው ማገገማቸውን ተከትሎ በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 27085 ሆኗል። ባለፉት 24 ሰዓታት በኮሮና ቫይረስ የ15 ሰዎች ህይወት ማለፉን መረጋገጡን ተከትሎም በበሽታው የሞቱ ሰዎች ቁጥር እጅግ በሚያሳዝን ሁኔታ 1060 ደርሷል። በአሁኑ ወቅት ቫይረሱ ካለባቸው 38766 ሰዎች መካከል 300 ያህሉ በጽኑ ሕክምና ላይ መሆናቸውም ተገልጿል። በሀገሪቱ እስከ ዛሬ ድረስ በአጠቃላይ ለ1,176,252 ሰዎች የኮሮና ቫይረስ የላብራቶሪ ምርመራም ተደርጓል። በአሶሳ ከተማ 243 ህገወጥ የሽጉጥ ጥይት በቁጥጥር ስር ዋለ። በክልሉ አሶሳ ከተማ 243 ህገወጥ የሽጉጥ ጥይት የተያዘ ግለሰብ በቁጥጥር ስር መዋሉን ፖሊስ ገለጸ። በትላንትናው ዕለት መስከረም 7 የሸርቆሌ ወረዳ ነዋሪ የሆነ ግለሰብ በአሶሳ ከተማ ወረዳ 1 ቀጠና 3 ከመናኸሪያ በስተጀርባ በሚገኝ አንድ መኝታ ቤት ከያዘው ክፍል ውስጥ 243 ፍሬ ህገወጥ የሽጉጥ ጥይት ይዞ በመገኘቱ በፖሊስ ቁጥጥር ስር መዋሉን ገልጿል። የከተማው ፖሊስ ተጠርጣሪው ህገወጥ ድርጊቱን የፈጸመው ለግል ጥቅም ለማዋል በማሰብ እንደሆነ ገልጾ በአሁኑ ሰዓት በቁጥጥር ስር ውሎ በምርመራ እየተካሄደበት እንደሆነ ተናግረዋል። በኢትዮጵያ በ10 ቢሊዮን ዶላር ኢንቨስትመንት 25 ጊጋዋት ተጨማሪ ኃይል ለማመንጨት ፍላጎት እንዳለው አንድ ዓለም አቀፍ ተቋም አስታወቀ። የውሃ መስኖና ኢነርጂ ሚኒስቴር 25 ጊጋዋት ተጨማሪ ኃይል ለማመንጨት የሚያስችል ውይይት ፎርቲስኪው ከተባለ ዓለም አቀፍ ድርጅት ጋር አካሂዷል። ድርጅቱ 15 ጊጋዋት ከውሃና 10 ጊጋዋት ከጂኦ ተርማል ለማመንጨትና 10 ቢሊዮን ዶላር ኢንቨስት ለማድረግ እንደሚፈልግ አስታውቋል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ይህ ለኢትዮጵያ ትልቅ እድል ነው ሲሉ ገልጸዋል። አሁን በኢትዮጵያ 45% ብቻ የሆነውን የኃይል ተደራሽነት ለማሻሻል መንግስት በቅርቡ ሪፎርም ማድረጉን የገለጹት ሚኒስትሩ አሁን ላይ አነስተኛ የሆነውን የኃይል ተደራሽነትን ለማሻሻል ንጹህና ታዳሽ ኃይል በማልማት ዘርፉንም ፋይናንስ በማድረግ የግሉን ባለሀብት የማሳተፍ እንዲሁም ጠንካራ ተቋማትን የመገንባት ስራ እየተሰራ መሆኑን አብራርተውላቸዋል። በተለይም እንደ አውሮፓውያኑ ዘመን አቆጣጠር በ2030 ኢትዮጵያ ለዜጎቿ 100% ኃይል ለማቅረብ ያቀደች በመሆኑ ይህ ውይይትና የድርጅቱ ተነሳሽነት ጠቀሜታ ያለው ነው ብለዋል። ፎርቲስኪው የተሰኘው ዓለም አቀፉ ድርጅት በአውስትራሊያ፣ በጊኒና በሌሎች ሀገራት ተመሳሳይ ስራ በመስራት ውጤታማ እንደነበር ገልጸው በኢትዮጵያ 25 ጊጋዋት ኃይል ለማመንጨት ያላቸውን ፍላጎት ለሚኒስትሩ ገልጸውላቸዋል። በሶማሌ ክልል የጦር መሳሪያዎችን የመሰብሰብ ስራ ተጀመረ። የሶማሌ ክልል መንግስት ከክልሉ የጸጥታ ኃይሎችና የሚመለከታቸው አካላት በስተቀር በሌሎች የክልሉ ነዋሪዎች እጅ የሚገኙ የጦር መሳሪያዎችን መሰብሰብ ጀምሯል። አሁን በተመረጠ ሁኔታ ተግባራዊ መሆን የጀመረው ይህ የጦር መሳሪያ ስብሰባ ወደፊት በሁሉም የክልሉ ዞኖች ተግባራዊ እንደሚሆንም ተገልጿል። የሶማሌ ክልል ፍትህና ጸጥታ ቢሮ ኃላፊ አቶ አብዱላሂ መሐመድ አብዲ ለቪኦኤ እንደተናገሩት የክልሉ መንግስት እዚህ ውሳኔ ላይ የደረሰው በጎሳ ግጭት የሰዎች ህይወት እየጠፋ በመሆኑ ነው። ባለፈው ሳምንት በጎሳ ግጭት የተነሳ የታጠቁ ሰዎች በቱሉ ጉሌድ የወረዳ 7 ሰዎች ላይ ግድያ ፈጽመዋል። አሁን ላይ በቱሉ ጉሌድ ወረዳና ኦሮሚያ ክልል ስር በሚገኘው አጎራባች የጭናንክሰን ወረዳ ላይ ትጥቅ የማስፈታቱ ስራ በሁለቱ ክልሎች ትብብር እየተሰራ ነው ብለዋል።